የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ከትላንት በስቲያ ከሰዓት በኋላው ችሎቱ በዶክተር መራራ ጉዲና ላይ በፖሊስ የቀረበውን የ28 ቀናት ተጨማሪ የምርመራ ቀን ቀጠሮ ፈቅዷል። ችሎቱ በዝግ የተካሄደ ሲሆን ፍርድ ቤቱ ዶክተር መራራ በዋስ እንዲለቀቁ የቀረበለትን ጥያቄ ውድቅ እንዳደረገው በጠበቆቻቸው ተናግሯል። ለሁለት ወራት በእስር የቆዩት የመድረክና የኦፌኮን አመራር አባሉ ታዋቂ ፖለቲከኛ ዶክተር መራራ ጉዲና ፍርድ ቤት ሲቀርቡ ይህ ለሶስተኛ ጊዜ መሆኑ ታውቋል። ከዶክተር መራራ ጠበቆች አንዱ የሆኑት ዶክተር ያዕቆብ ኃይለማርያም ለቪኦኤ አማርኛው ዝግጅት ክፍል እንደተናገሩት ከሌላኛው ጠበቃ ከአቶ ወንድሙ ኢብሳ ጋር በመሆን የዋስ ጥያቄ ለፍርድ ቤቱ አቅርበዋል። ዶክተር መራራ ታዋቂና ለረጅም ዓመታት ለሀገር የሰሩ ፖለቲከኛ መሆናቸውን እንዲሁም በዋስ ቢለቀቁ ሊሰወሩ የማይችሉ መሆናቸውን ወይንም የፍርድ ሂደቱ ይስተጓጉላል የሚል ግምት አለመኖሩን በመጥቀስ ዋስ እንዲፈቀድላቸው ለፍርድ ቤቱ ማመልከታቸውን ጠበቃው ገልጿል። ዶክተር መራራ ወንጀሉ ሳይጣራ ላለፉት ሁለት ወራት መታሰራቸውን በመጥቀስም የዋስትናውን ጥያቄ መቅረቡን ዶክተር ያዕቆብ ገልጿል። በሽብር የተጠረጠረ ሰው ክስ እስካልተመሰረተበት ዋስ አይከለከልም የሚለውን የህግ አንቀጽ በመጥቀስ የዋስ መብት እንዲከበርላቸው ጠይቀናል ያሉት ሌላኛው ጠበቃ አቶ ወንድሙ ይብሳ፣ ይሁን እንጂ ፍርድ ቤቱ ሳይቀበለው ቀርቷል ብለዋል። ፖሊስ ከውጭ ሀገር የምጠብቀው ማስረጃ አለኝ፣ እንዲሁም ዶክተር መራራ ቢፈቱ በሽብር ወንጀል በመጠርጠራቸው መረጃ ያጠፋሉ፣ የፍርድ ሂደቱንም ያስተጓጉላሉ በማለት ፍርድ ቤቱ ጥያቄያችንን ውድቅ አድርጎታል ብለዋል ጠበቃው። ዶክተር መራራ የ28 ቀናት ቀጠሮ የተሰጠባቸው ሲሆን በማረሚያ ቤት ቆይተው በመጪው የካቲት 16 በችሎቱ እንዲቀርቡ ታዟል።